أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فالسلام عليكم ورحمة الله وبركاته ودنا يتكبراتشو واندموتش الناهاتوتش أهلا ومرحبا بكم اندمن سنبتاتشو እንደምን አደራችሁ እንደምን ዋላችሁ እንደምን አመሻችሁ አልহামዱሊላህ እኔ በጣም ደህና ነኝ ያው የዛሬ ሳምንት የጠፋሁት በጉንፋን ሰበብ ነው አላስቻለኝም ነበርና ያው አልহামዱሊላህ የዓለማቱ ጌታ አላህ የተመሰገነ ይሁን ዛሬ ደህና ስለሆንኩ በአላህ ፍቃድ መጥቻለሁ አልহামዱሊላህ ኢንሻአላህ ጌታችን አምላካችን አላህ ፍቃዱ ከሆነ ደግሞ ካቀውምንበት ባብ እንቀጥላለን باب قول الله تعالى فلا تجعلوا لله اندادا وانتم تعلمون ان انت يمتاوقو هوناچو لا الله بالانطان ويم بيتين اتابجولت يلال قال ابن عباس في الايه عبد الله بن عباس رضي الله عنهما انقصنا اسم الكتو سيناغرو الانداد انداد ويم بيتي يتسنيو هو الشرك شرك ማለት ነው አታጋሩ ለማለት ነው ምክንያቱም ይሄ ሽርክ የሚባለው اخفى من دبيب النمل على صفات سوداء في ظلمه الليل بلليت ጨለማ በጥቁር ድንጋይ ላይ የሚንቀሳቀስ የጉንዳን እንቅስቃሴ ነው ለክ ያንን ጉንዳን መለየት እንደማይቻለው ሽርክ ሳይታወቅ ይገባል ነው ያው የዛሬው ባብ አጠቃላይ መልእክቱ ምንድነው በንግግር ደረጃ አላህን ከፍጡራን ጋራ ይያጣመርን እና በሚለው ቃል አታያይዙ ነው የሚባለው እውነተኛ ረዳታችን አላህ ነው አላህ ከረዳን ማንንም ባይረዳን አላህ በቂያችን ነው አላህ የማይረዳን ከሆነ ደግሞ ማንንም አካል ልርዳችሁ ብሎ ቢሰባሰብ ምንም ሊያደርግልን አይችልም ስለዚህ የአላህን ረዳትነት ከሰዎች ሰበብ መሆን ጋር ያቆራኘን አላህና እናንተ ባትደርሱልን አላህና እናንተ ባትረዱን አላህና እናንተ ባታግዙን እያልን እና በሚለው ቃል አጣምረን አላህን ከመخلوቅ ጋራ አንድ ላይ መጥራት ትንሹ ሽርክ ስለሆነ በዚህ በኩል የሚፈጸመውን ትንሹን ሽርክ ተጠንቀቁ ነው አላህ ከዚያም እናንተ ይባላል እንጂ ከዚያም በሚለው ቃል ቦታ እና የሚለውን አጣማሪ ቃል አያይዞ መጥራቱ አግባብ አይደለም ነው فلا تجعلوا لله إلهًا لا الله تدرغو أندادًا بيتين إلهًا وأنتم تعلمون أن أنت متوقو سيهون إلهًا أنكسو كذبا فيت من دنبر من ناقروا يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون إلهًا أن أنتنم كأن أنت بفيت ينبروتنم يفتر يهونون جيتا الله انتقزوا السن بتشاملكو الله بلو مالت الذي جعل لكم الارض فراشا مدرن منطاف يدرجلاچو جيتانا يلال مريت تمتشالچ منطاف يميدلاون ياهل مريت تدنالچ والسماء بناء سماين طارا يدرج جيتانو كبلاياچو سماين طارا ادرغوال وانزل من السماء ماء انديهم دغمو كبلاياچو ويم دغمو كسماي كارغزو دامناوچ الله منن ياوردوال ውሆችን አወርዷል ዝናብን ማለት ነው በዛ ሰበብ ደሞ فاخرج به من الثمرات رزقا لكم ከፍራፍሬዎች ለእናንተ ሲሳይ ይሆናችሁ ዘንዳ ሲሳይን የተለያየ ነገርን አብቅሎላችኋል ይሄን ከሆነ فلا تجعلوا ስለዚህ አታድርጉ لله لا الله አታድርጉ አንዳደን ቢጤና አታብጁ وانتم تعلمون እናንተ የምታውቁ እየሆናችሁ ይላል ስለዚህ አንድ ሰው ሰማያትና ምድርን አላህ ብቻውን
እንደፈጠረ ያወቀ ምድርን ለኛ ምንጣፍ ሰማይንም እንደዚሁ ጣራ ማድረጉን ያወቀ እንዴት በአምልኮ ለአላህ ባላንጣን ያበጃል ነው። فلا تجعلوا لله اندادا وانتم تعلمون እናንተ የምታውቁ ስትሆኑ አላህ ቢጤ የማይገባው ጌታ መሆኑን ማለት ነው። እና በአንቀጹ ላይ አብዱላህ ኢብኑ አባስ رضي الله عنهما ያብራሩት ማብራሪያ ስናይ قال ابن عباس في الايه عبد الله بن عباس رضي الله عنهما بانقص زوريا እንደዚህ ይላሉ الانداد انداد ወይም ቢጤ ማለት هو الشرك شرك ነው አሉ። فلا تجعلوا لله اندادا ማለት اي فلا تشركوا بالله شيئا ማለት ነው። በአላህ አምልኮ ላይ አንዳችም ነገር እንዳታጋሩ ማለት ነው። አላህን ብቻ ተገዙ። እሱ ብቻውን ነው ምድርን ምንጣፍ ያደረገላችሁ፣ ሰማይን ጣራ ያደረገው እሱ ነው፣ ካረገዙ ዳመናዎች እንደዚሁ ዝናብን ያወረደላችሁ አላህ ነው፣ ባወረደው ዝናብም የተለያዩ አይነት እጽዋቶችን ያበቀለላችሁ ጌታችሁ አላህ ነው። ይሄን ሁሉ አላህ ሲያደርግ ያለ አጋር ያለ አጋዥ ብቻውን እንዳደረገ ካወቃችሁ አምልኮ ላይም ፈላ ተጅዓሉ ሊላሂ አንዳዳ ቢጤን አታበጁለት አታጋሩበት። ወአንቱም ተዓለሙን እናንተ የምታውቁ የሆናችሁ ይሄን ሁሉ የሚሰራው እርሱ ብቻ መሆኑን እያወቃችሁ አታጋሩበት ነው። እና ኢብኑ አባስም አላንዳድ ሁወ ሽርክ አሉ ማለት ነው። ፈላቱ ሽሪኩ እንደማለት ነው፣ አታጋሩ ነው። ምክንያቱም ይሄ ትንሹ ሽርክ የሚባለው ነገር አሉ ሲያብራሩ አኽፋ ይላሉ፣ የተሸሸገ ነው አሉ። ከምን የበለጠ የተሸሸገ ነው? ሚን ደቢቢን ነምሊ፣ ከነምል ከጉንዳን እንቅስቃሴ በላይ የተሸሸገ ነው። ጉንዳን ሲንቀሳቀስ የማታዩትን ያህል፣ ለዛውም በምን ሁኔታ ላይ አለ? ጉንዳን ሲንቀሳቀስ አላ ሰፋቲን፣ በሌንጣ ድንጋይ ላይ ሰውዳ ጥቁር በሆነ የሌጣ ድንጋይ ላይ ፊ ظلمት ሌይሊ በሌሊት ጨለማ አሉ። ተመልከቱ፣ አንደኛ ሰዓቱ የሌሊት ጨለማ ነው። ጨለማ መሆኑ በራሱ እንዳያይ ይዳርጋል። ሁለተኛ ደግሞ ያ ጉንዳን የሚንቀሳቀሰው በምን ላይ ነው? በጥቁር ድንጋይ ላይ ነው። በሌሊት ጨለማ በጥቁር ድንጋይ ላይ የሚንቀሳቀስን ጉንዳን ከእይታችን አኽፋ የተሸሸገ የተደበቀ እንደሆነው ሁላ ሽርክም እንዳንተ ውስጥ ሲገባ እንደዛው የተደበቀ ነው። ስለዚህ ተጠንቀቁ ነው። ከዛም ምሳሌ ሰጡ። ወሁወ እሱም እንደዚህ አይነቱ ሽርክ ምን አይነት ነው? ከጉንዳን እንቅስቃሴ በላይ የተሸሸገ የተባለው ሽርክ አንተቁል እንደዚህ ማለትህ ነው አሉ። አሁን በደንብ አድምጡ እህቶቼ፣ እንዲሁም ወንድሞች። እንዴት ማለትህ ነው? ወላሂ ወሐያቲከ ያ ፉላን ማለትህ ነው። በምትምልበት ሰዓት ወላሂ፣ በጌታዬ በአላህ እምላለሁ፣ ወሐያቲክ፣ በአንተ እድሜ የሚሆንብኝ ይኸው፣ ያ ፉላን እከሌ ሆይ፣ ይሄ አሁን የነገርኩ ጉዳይ እውነት ነው፣ በጌታዬ በአላህ ይምንብኝ፣ እንዲሁም በአንተ እድሜ። በአላህ መማልን በአንተ እድሜ ከመማል ጋር አጣምረህ አላህን ከሰውየው ህይወት ጋር አቆራኝተን የጠራሁ ወይም ከአንተ ህይወት ይነጥለኝም እንደማለት ነው። እንዴት ነው በአላህ መማልን ከፍጡር መማል ጋር አያይዘህ የምትናገረው? ስለዚህ እዚህ ጋር ምን አለ? የማጣመር ስራ አለ። በዋው አጥፍ ወይም በአማርኛችን እኛ እያልን የምንጠራው ማለት ነው። ማን ነው እና ብለን የምንጠራው? ወላሂ ወሐያቲከ፣ በአላህ እምላለሁ እንዲሁም በአንተ ህይወት ብለህ መናገርህ፣ ወይም ወሐያቲ፣ ይኸው በእኔ ህይወት ይሁን ብለህ መማልህ፣ ይሄ ሁሉ ሽርክ ነው። ምክንያቱም ለምንድን ነው ከተባለ መማል ካለብህ በአላህ ስም ነው እንጂ የምትምለው፣ በራስህ ህይወትም ሆነ በጓደኛ ህይወት እንዴት ትምላለህ? በአላህ የምትምለው አላህን ስላከበርከው ከሱ በላይ ትልቅ ነገር ስለሌለ ከሆነ በአንተ ህይወት ይሁንብኝ ወይም በራሴ ህይወት ብለህ የምትምለውስ የራስህን ህይወት ወይ የጓደኛህን እንደ አላህ ከፍ አድርገህ አይተኸው ነው እንዴ? አይደለም ከተባለ ታራ ለምን በአላህ ስም ብቻ አትምልም ነው። በመሐላ ጊዜ አላህን ብቻ መጥራት ነው እንጂ ያለብህ ሌላን አካል አብረህ እያቆራኘህ መጥራትህ ሳታቀው ሽርክ ውስጥ ይከተሃል። መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። የሚምል ሰው በአላህ ስም ይማል፣ ካልሆነ ዝም ይበላሉ እንጂ ሰዎች እንዲያምኑት ብሎ በመኽሉቅ መማል ትንሹ ሽርክ ነው። ወተቁሉ ወይ እንደዚህ ማለትህ ነው አሉ። ምን ይላል ሰው? ለውላ ኩለይበቱ ሃዛ፣ እቺ ትንሽዬ ውሻ ባትኖር ኖሮ ይላሉ። ብዙ ጊዜ ይሄ በጎችን እንስሶችን ለማገድ የሚጠቀሙባቸው ለጥበቃ ውሻዎችን ማለት ነው። ለውላ ኩለይበቱ ሃዛ፣ እቺ ውሻ ባትኖር ኖሮ
ለአታን ልሱስ ሌባኮ በመጣና በዘረፈን ነበር። የውሻው መኖሩ ነው እንጂ ዛሬ እንድንተርፍ ዳረገን። ውሻዋ አተረፈችን እንጂ ውሻው ባይኖር ኖሮ ሌቦቹ መጥተው ይዘርፉን ነበር ይላሉ። አሃ ከዝርፊያ አደጋ የዳናችሁት በአላህ ጥበቃ ሳይሆን በውሻዋ ሆኗል ማለት ነው። ያ ነው ትንሹ ሽርክ ውስጥ የሚከተው። ወይም ምን ይላሉ? ወለውለል በጡ በጧ ባትኖር ኖሮ ፊዳር በቤቱ ላይ ለአተ ልሱሱ ሌቦች በመጡ ነበር አሉ። በጥ የምትባለው አቺ ውሃ ላይ የምታርፍ በራሪ ነች። በአብዛኛው በውሃ ትገኛለች። አረቦች በቅድመ ጃሂልያ ምን ያደረጉ ነበር? ከዛ ላይ ያነሷትና እቤት ያኖሯት ነበር። ለምን? እቤት ውስጥ በምትኖር ሰዓት እንግዳ የሆነ ሰው ሲገባ ትጮኋለች። በዛ ምክንያት ሌባ ከመጣ በመጮኋ ምልክት ትሰጥና የቤቱ ሰው ምን ያደርጋል ማለት ነው? የመጣውን እንግዳ ወይም ሌባውን ወጥቶ ይይዘዋል። ስለዚህ ምን አሉ? እቺ በጥ ባትኖር ኖሮ ሌባ ይመጣብን ነበር ብለው አጠቃላይ ጥበቃውን በእሷ ላይ ያደረጉ ማለት ነው። ይሄ ሁሉ ከትንሹ ሽርክ ይመደባል። ወቀውሉ ረጁሊ ሊሳሒቢሂ ወይም ሰውየው ለባልደረባው ለጓደኛው እንዲህ ብሎ መናገሩም አሉ። ምን ብሎ መናገሩ? ማሻ አላሁ ወሺእተ፣ አላህና አንተ የሻችሁት ነገር ሆነ፣ አላህና አንተ የፈለጋችሁት ነገር እውን ሆነ፣ ተከሰተ ማለት። እንዴት ነው በፍላጎትና በፈቃድ ደረጃ የአላህን ፈቃድ ካንተ ፍቃድ ጋር እና በሚል ቃል የሚያያዘው? ይሄ ስህተት ነው። አላህ የሻው ከዛም አንተ ያሰብከው ተብሎ ከዚያም በሚል የቅደም ተከተል ንግግርን በሚያያይዝ ቃል ነው እንጂ መጠቀም ያለብን። አላህና አንተ ብለን ከዚያም በሚለው ቦታ እና የሚለውን ቃል አጣማሪ ቃል ከተን አላህና አንተ በሚል ቃል እንዴት እናያይዛለን? ይሄም ሽርክ ነው። እና የሚለው የማጣመር ንግግርን ሲያሳይ፣ ከዚያም የሚለው ግን ቅደም ተከተልናውም ያሳየው የትርጉም ለውጥ አላቸው። ለምሳሌ ጀማልና አህመድ ወደ መስጊድ ሄዱ አልኩኝ። ጀማል እና አህመድ በሚለው እና በሚለው ቃል ንግግሬ ምንድን ነው የምትረዱት? ያለምንም መቀዳደም ያለምንም ቅደም ተከተል ጀማልና አህመድ ሁለቱም ወደ መስጊድ መሄዳቸውን ነው የሚያሳየው። ነገር ግን ጀማል ከዚያም አህመድ ወደ መስጊድ ሄዱ ብልስ ምንድን ነው የምትረዱት? ከዚያም ካልኩኝ መጀመሪያ መስጊድ የገባው ጀማል ነው፣ ከዛም ከኋላው የተከተለው አህመድ ነው የሚለውን ነው። እዚህ ቦታም አላህና አንተ ባትደርሱልኝ፣ አላህና አንተ ተብሎ በእና የሚል ማያያዣ ቃል ሳናቀው የሚከሰት ትንሹ ሽርክ ነው። በዚህ መልኩ እና በሚለው ቃል ማጣመር አይቻልም አላህን ከፍጡር ጋር። ማሻ አላሁ ወሺእተ፣ አላህና አንተ የሻችሁት ወይ የፈለጋችሁት ሆነ እንደማለት። ወቀውሉ ረጁሊ ወይ ሰውየው እንዲህ ብሎ መናገሩ አሁንም ከትንሹ ሽርክ የሚመድበው ለውለላሁ ወፉላን፣ አላህና እከሌ ባይኖሩ ኖሮ፣ አላህና እከሌ ባይደርሱልን ኖሮ ይሄ ሁሉ አደጋ በደረሰብን ነበር። እና በሚል ቃል የማጣመር ሥራ ነው። ላ ተጅዓል ፊሃ ፉላንን፣ በእሷ በንግግርህ ላይ እከሌን አትጨምር አታድርግ። ምንድን ነው መሆን ያለበት? አላህ ባይደርስልን፣ አላህ ባይኖር ኖሮ፣ አላህ ባያግዘን ኖሮ እያልክ ጌታህን ብቻ ጥራ እንጂ ላተጅዓል አታደርግ ፊሃ በእሷ በንግግርህ ፉላን እከሌን አትጨምርበት። ለምን? ሃዛ ኩልሁ ይሄ ሁሉ በጠቅላላ ጭማሬው ቢሄ ሽርኩን፣ በእርሱ በአላህ ላይ ማጋራት ነው የሚሆነው፣ በሰውየው ላይ ማጋራት ይሆናል። በአላህ ያጋራ ስለሚሆን አያይዛችሁ አጣምራችሁ አትጥሩ ነው። ረዋሁ ኢብን አቢ ሓቲም፣ ኢብን አቢ ሓቲም የዘገቡት ነው ማለት ነው። አሁን አጠቃላይ መልእክቱ ምንድን ነው? ሁሌም ለሆነ መልካም ነገር ሰዎች ሰበብ ሆነውን ያንን መልካም ነገር በሰዎች ሰበብነት በአላህ ተውፊቅነት ያገኘንና የተሳካልን ጊዜ አላህና እናንተ ረዳችሁን፣ አላህና እናንተ አገዛችሁን፣ አላህና እናንተ ባትረዱን ኖሮ እኮ እዚህ ደረጃ አንደርስም ነበር እየተባለ እና በሚል አጣማሪ ቃል አትናገሩ ነው ባጭሩ። ዋና የተፈለገው በአረብኛው ሱመ ወይም በአማርኛው ከዚያም በሚል ቅደም ተከተልን የሚያስይዝ ንግግር ተናገሩ። አላህ ባይረዳን ከዛም እናንተ ሰበብ ባትሆንልን ኖሮ ተቸግረን ነበር። አላህ ባይደርስልን እናንተንም ሰበብ ባያደርገን ኖሮ ብንል ሁሌም አላህን ቀዳሚ ሰበብ የሆነውን መክሉቅ ተከታይ ማድረግን ያስይዛል። ትክክለኛ አነጋገር ይሄ ነው። ከዚያም የሚለውን ቃል ትተን በዋው አጥፍ ወይም በአማርኛ እና በሚለው ቃል ግን
የምናቆራኝና የምናጣምር ከሆነ እኩልነትን ማሳየት ይሆናል። ስለዚህ ዛሬ ችግር ላይ ወድቅ ያለው ባካችሁ አላህና እናንተ ካረዳችሁኝ መጥፋቴ ነው ብዬ መናገር ከሆነ እያሻረኩኝ ነው። አላህና እናንተ ብዬ ስናገር ልክ አላህን ከእናንተ ጋር በእኩልነት ደረጃ እያየሁኝ ነው። ያ ስህተት ነው። በጥቅሉ ምንድን ነው የሚሆነው? አላህ ባይደርስልኝ እናንተም ሰበብ ባትሆኑኝ ተብሎ በዛ መልክ መገለጽ አለበት። ከዚያም በሚል ቅደም ተከተልን ገላጭ በሆነ ንግግር ሳናውቀው በንግግራችን እንደማይታየው ጉንዳን ይሄ ትንሹ ሽርክም ውስጣችን ሊገባ ይችላልና ተጠንቀቁ ነው አጠቃላይ መልእክቱ። ንግግራችሁ ቁጥብ ይሁን ሁሌም። አላህ ባይደርስልኝ ከዚያም እናንተ ባትረዱኝ፣ አላህ ባያግዘኝ እናንተም ሰበብ ባትሆኑኝ እየተባለ ዋናውን እርዳታና እገዛ ወደ ጌታ አላህ አስጠግተን የቀረውን መኽሉቅን ለማመስገን ሰበብነቱን ብቻ ነው መጥቀስ ያለብን እንጂ እና በሚል ቃል አናጣምር ነው አጠቃላይ መልእክቱ። በዚህ መልኩ ነው ኖሮ ቀዳወል ቀድር ላይ ነው። ያው ይሄ ከቀዳወል ቀድር ጋር የሚገናኝ አይደለም። ባትደርሱልኝ ኖሮ ሲባል ምክንያቱ ነው ያ ለብቻው በባቡ ሊታይ ይችላል ነው። ያ ምንድነው? አንዴ ለተከሰተ ላለፈ ነገር ነው። ይሄን ነገር ባላረገው ኖሮ ባልሰራው ኖሮ ማለቱ ነው ክልክል የሆነው። ይሄ ግን በዛ መልክ ለተፈጸመ አይደለም። እሺ ወደ ሐዲስ እንሂድ። ወአን عمر بن الخطاب رضي الله عنه أن رسول الله صلى الله عليه وسلم قال كعمر بن الخطاب رضي الله عنه عند تلالفه يا الله ملك تنيا عند الزهال من حلف بغير الله كالله جبال نقر يمالسو فقد كفر أو أشرك برقت أمكاد ويم أشاركال. ረዋሁ ትርሚዚ ኢማሙ ትርሚዚ በሱነናቸው የዘገቡት ነው። ወሐሰነሁ ሐሰን መሆኑንም ገልጸዋል። ወሰሐሐሁ ልሐኪሙ አልሐኪም ሙስተድረክ በሚለው ኪታባቸውም ሰሒህ መሆኑን ገልጸዋል ይላል። የሐዲሱ መልእክት ምንድን ነው? ከአላህ ስም ውጪ ባለ ነገር መማል እንደማይፈቀድ ነው። መን ሐለፈ ቢገይሪላህ ከአላህ ውጭ ባለ አካል በነቢይ በመላእክ በትክክለኛ አማኞች ወይ በወላጆች ወይ በራሳችን ክብር ወይ በሀገራችን በመሳሰለው ነገር በጥቅሉ ከአላህ ውጭ ባለ ነገር አይማልም። ሙስሊም ከማለ ወላሂ ወቢላሂ ወተላሂ ብሎ በጌታው ስም ነው የሚምለው። ወረበል ካዕባ ብሎ ይምላል። የካዕባ ጌታ አላህ ነውና በመኽሉቅ ግን አይቻልም መማል። የማለ ሰው ፈቀድ ከፈረ በእርግጥም ክዷል። አው አሽረከ ወይ አጋርቷል። ትንሹ ሽርክ ወይም ትንሹ ኩፍር ማለት ነው። አይማልም። እናቴ ትሙት ከእናቴ ስጋ ይነጥለኝ አይኔን ግንባር ያድርገው እንዲህ የመሳሰሉት መሐላዎች አይፈቀድም። በአላህ ስም ብቻ ነው የሚማለው። መን ካነ ሐሊፈን ፈልየሕሊፍ ቢላሂ አው ሊየስሙት የማለ ሰው በአላህ ስም ይማል፣ ካልሆነ ዝም ይበል ይላል ሐዲሱ። በሌላ ሐዲስ ላይ ደግሞ ምን ይላል ሲናገር ላ ተሕሊፉ ቢአባኢኩም ብሎ ረሱ ላ ሰለም በወላጆቻችሁ አትማሉ ነው። አላህ ከእሱ ውጭ ባለ መማልን ይከለክለናል። ከማልንም በጌታችን ነው። ደግሞ እሱም እኮ አስፈላጊ በሆነ ጉዳይ ነው። ለትንሽ ለትልቁ የአላህን ስም እያነሳን በአላህ ስም መማሉ ራሱ የተፈቀደ ተግባር አይደለም። ወሳኝ በሆነ ነገር ነው። የት ነው ያለሁ ሲባል ወላሂ አሁን ያለሁት ይላል። ስንት ሰዓት ትመጣለህ? ወላሂ ከተመቸኝ ወደዚህ እንደዚህ። ይሄ ራሱ አግባብ አይደለም። ማንም አላለው። መሐላ እጅግ አስፈላጊ በሆነበት ወይ በሰዎች ላይ ካልተማለ ጥርጣሬ ሊፈጠር ይችላል በሚባልበት ጉዳይ ላይ አግባብ ሆኖ ሲገኝ ነው የዛኔ በጌታ ስም ትምላለህ። በትንሽ በትልቁ ለተጠየቀ ሁሉ ወላሂ ማለት ግን ጥሩ አይደለም። ወአህፈዙ አይማነኩም መሐላዎቻችሁን ጠብቁ ተብለናል። ያለ ቦታው ዝም ብለን አንምልም። መማል ባለብን ቦታ ደግሞ በጌታችን ስም እንጂ በፍጥረታት መማል አይቻልም ነው። በተለይ በፍጥረታት የሚምለው ሰው እንደ አላህ አክብሮ እንደ አላህ አተልቋቸው ከሆነ ጭራሽ ከእስልምናም ሊያስወጣው ይችላል። በተለይ ኢብኑ መስዑድ ረዲየላሁ አንሁ የተናገሩትን ንግግር ስሙ ምን እንዳሉ እዩ። ወቃለ ኢብኑ መስዑድን አብዱላህ ኢብኑ መስዑድ ረዲየላሁ አንሁ እንደዚህ አሉ። ምን አሉ? ለአን አህሊፈ ቢላሂ ካዚበን አሉ። በደንብ አድምጡ እህት ወንድሞች። ለአን አህሊፈ ቢላሂ በአላህ ስም መማሌ አሉ ካዚበን በዋሸሁበት ነገር አሉ። በሆነ ነገር ላይ ውሸታም ሆኜ በውሸት ተግባር ላይ በአላህ ስም መማሌ አሐቡ ኢለየ እኔ ዘንድ የተወደደ ነው አሉ።
ምን ከማድረግ ይልቅ ሚን አናሕሊፈ ቢገይሪሂ ከአላህ ውጭ ባለው አካል ከምምል ሳዲቀን እውነት በሆነ ጉዳይ ነው። ገባችሁ? አሁን ፍጹም እውነትና ትክክል በሆነ ነገር ላይ ከአላህ ውጭ ባለ አካል ከምምል ውሸት በሆነ ነገር ላይ ወላሂ ብዬ በጌታዬ ስም ብምል ይቀላል አሉ። ምን ማለታቸው ነው? ምክንያቱም ውሸት በሆነ ነገር ላይ በአላህ ስም ብምል የሚያዘው በውሸት ጉዳዩ እንጂ በመሐላው አይደለም። የማልኩት በአላህ ስም ነው። ስለዚህ በአላህ ስም መማሉ አያስይዘኝም። ግን የማልኩበት ጉዳዩ ደግሞ ውሸት በሆነ ነገር በመሆኑ የውሸት ወንጀል ነው የሚይዘኝ አሉ። ግን እውነት በሆነ ነገር ከአላህ ውጭ ባለ በፍጡር ስም ብምልስ አሉ፣ ጉዳዩ እውነት ነው፣ እውነት መሆኑ አያስጠይቀኝም። የማልኩት ግን በፍጡር ስም በመሆኑ በፍጡር ስም የመማል ወንጀል ያስጠይቀኛል። ያ ደግሞ ምንድን ነው? ሽርክ ነው አሉ። ስለዚህ ከአላህ ውጭ ባለ አካል ላይ እውነት በሆነ ነገር ብምል ጉዳዩ እውነት ቢሆንም የማልኩት ከአላህ ውጭ ባለ አካል መሆኑ ትንሹ ሽርክ ላይ ሲከተኝ፣ ግን ውሸት በሆነ ነገር በጌታዬ ስም መማሌ መዋሸቱ ብቻ ነው የሚያስጠይቀኝ። ውሸት ከሚያስከትለው ወንጀል ይልቅ በአላህ ስም መማሉን ትቼ በሌላ የምምለው ወንጀል የከፋ ነው ነው ከመኽሉቅ በመኽሉቅ መማል ሽርክ ነውና፣ ሽርክ ከሚያስከትለው አደጋ ውሸት የሚያስከትለው የቀለለ ነው ማለታቸው ነው። ከገባችሁ እንጂ ውሸት እያወራን በአላህ ስም መማል ችግር የለውም ማለት አይደለም። መዋሸቱ ያስጠይቀናል። ውሸት ሐራም ነው። ግን ውሸት ከሚያስከፍለን ዋጋ በላይ ሽርክ ትልቅ ዋጋ ነውና የሚያስከፍለን፣ ሽርኩን እንጠንቀቅ ሊሉ ፈልገው ነው። ወላሂ እያልኩኝ በውሸት ጉዳይ ቢም ብምል ይሻለኛል እከሌ ፉላንን ብዬ በእውነት ጉዳይ ብምል ለውሸቴ እንኳን ተውበት አደርጋለሁ ነው። ያኛው ወንጀሉ የከፋ ነው ነው። وعن حذيفة رضي الله عنه قطعوا دمو حديث كحذيفة رضي الله عنه لتلالفوا عن النبي صلى الله عليه وسلم قال يا الله نبي من يلالو لا تقولوا اتبلوا يلالو تملكتوا عدامتوا انداتلوا انداتناقوا من ما شاء الله وشاء فلان الله يشاو اكلم يشاو نقر يهونال يكستال اتبلوا انا بميلو قاليات امراتشو الله انا ننتنا الله انا اكلي الله انا انانتا يشاتشوهو تفكداتشوهو تنقر يهونال ليالاتشو الله انك فطرو غارا بمات امريا قال انا بميلو بواو العطف اتتكمو ولكن قولو نقر قن مالت قال لباتشو انديه بلو انديت النبل ما شاء الله ثم شاء فلان الله يشاو هنا كزام اكلي يشاو بلو كزام من ملوك المنن يا سيان قدم تكتلن بدرجة مبلالتن قداميو تقدامي مهنن يا سيان بنققر قداميو بتقبارن بدرجة بلاج مهنن يا سيان سلزي ستتكمو الله انا اكلي مالتن توتنا الله يالو هنا كزام من اكلي بتلو ياسكيدال رواه ابو داود بسند صحيح إمام أبو داود صحيح بهنا سند يزغبوتنو إيهم ياو قدم እንዳልኳችሁ بنግግር درجة اللهን ከመخلوق ጋر ያጣመሩ አያይዞ መጥራት አግባብ አይደለም وجعن إبراهيم النخعي كإمام إبراهيم النخعي من ذيو يمጣ መልእክት አለ من يلالو إبراهيم النخعي رحمه الله أنه يكره أن يقول الرجل أنه ساتشو إبراهيم النخعي رحمه الله يكره يطالو نبر ምንድነው የሚጠሉት? አን የቁል الرجሉ ሰውየው እንደዚህ ብሎ መናገሩን ይጠላሉ። ምን ብሎ መናገሩ? አዑዙ ቢላሂ ወቢከ እኔ በአላህና ባንተ ተጠበቃለሁ ማለት። የሆነ የሚያስፈራ ነገር የሚገጥመን ከሆነ ከዛ ከሚያስፈራ ነገር ጥበቃ በሻን ጊዜ በጌታችን በአላህ እንጠበቃለን ማለት ብቻ ሲጠበቅብን በአላህና ባንተ ተጠበቃለሁ ብሎ መናገርን ይጠላል። ባይሆን ምንድን ነበር የሚለው? ወይ ጀዊዙ አን ይቆል እንደዚህ መባልን ጃኢዝ ነው ይበቃል ሊሉ ነበር። ምን መባልን? ቢላሂ ثم بك በአላህ ተጠበቃለው ከዚያም ባንተ ሰበብ ከዚያም ባንተ ሰበብ። ዋናው ጠባቂ አላህ ነው። አንተ ሰበብ ልትሆን ትችላለህ ለጠበቀው። ስለዚህ አዑዙ ቢላህ በአላህ ተጠበቃለው ከፈራሁት ነገር ሁሉ ثم بك ከዚያም ባንተ ስንል አንተ ሰበብ ነህ ማለት ነው። በቃ ከፈለገ አላህም ያለ ሰበብ ሊጠይቅ ሊጠብቀህ ይችላል።
ካልሆነም ሰበብ ሊያዘጋጅልህ ይችላል። ያንተ ሚና ሰበብ ከመሆን የዘለለ ነገር የለም። እውነተኛ ጠባቂ አላህ ስለሆነ በአላህ እጠበቃለሁ፣ ከዚያም በአንተ ሲል ያው ሰበብ ነህ ማለትን ይሄ ነው የሚበቃው እንጂ በአላህና በአንተ ጥበቃ ስር እሆናለሁ፣ በአላህና በአንተ እጠበቃለሁ እየተባለ እንዲህ ማለትን ይጠላሉ። ቃል እንደዚሁም ይሉ ነበር፣ ወየቁሉ እንዲህ ይላሉ፣ ለውላ ላሁ ሱመ ፉላን፣ ይሄንንም ይጠላሉ። አላህና ከሌ ባይደርሱልኝ ኖሮ፣ አላህና ከሌ ባይኖሩ ኖሮ እየተባለ መናገርን ይጠላሉ። ወላ ተቁሉ አትበሉ፣ ለውላ ላሁ ወፉላን፣ አላህና እከሌ ባይኖሩ ባይደርሱልን ኖሮ እያላችሁ አትናገሩ ነው። ስለዚህ ይሄንን አይነት ነገር ልንጠነቀቅ ይገባል። ሳናውቀው በውስጣችን ይገባና ተላምዶን አዲ ይሆንብናል። በጊዜ ሂደት መላቀቅ ይከብደናል። ስለዚህ አሁን ምን ማድረግ አለብን ማለት ነው? ሁሌም በንግግራችን ጌታችንን ማስቀደም አለብን። ሰዎች ለሰሩልን መልካም ነገር፣ ለዋሉልን ውለታ ማመስገን ስንፈልግ ጌታችንን ከምናመሰግንበት ቃል ጋር አናያይዝ። እኔ አላህና አንተን ነው ማመስገን የምፈልገው ማለት የለብንም። ለዚህ ላበቃኝ ጌታዬን አላህን አመሰግናለሁ፣ ከዛም ሰበብ የሆንከኝን አንተን አመሰግናለሁ ብሎ ከዚያም ከዚያም እየተባለ ቅደም ተከተል ያለውን ቋንቋ እንድንጠቀም ለማለት ነው። አላህ ይወፍቀን። በንያችንም በንግግራችንም በአቂዳችንም በአላህ ላይ ከማሻረክ አላህ ይጠብቀን። በእውነተኛ ተውሂድ ላይ ጽናትን ሰጥቶ ሙስሊም አድርጎ ይግደለን። ጀዛኩሙላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁም።